በመደዳ ተኝተን ሳ ብራዘር መሀል ለን የነበረ ወንድሜ በስተመጨረሻ የተናገርኩት አደራህን ተስፋ እንዳትቆርጥ ቤት አገኛለሁ እንደ በፊታችን እንሰብሰባለን ብዬው ነበር። ይሄ እንግዲህ ክስተት የተከሰተው ከሴፕቴምበር ላይ ነው። ከ78 ወር አካባቢ ነው። ወጣት በሪሁን በሚያሳዝን ሁኔታ ከአባቱና ከወንድሙ ጋር ታሞ በኮሮና በሽታ ወንድሙና አባቱን እሱ በታመመበት ወቅት አጥቷቸው እሱ በፈጣሪ ፍቃድ ተርፎ ነበር። ይህንን ቪዲዮ ያገኘሁት ከዚህ የምታዩት ከዘሚ ዩኑስ የፌስቡክ ገጽ ላይ ነው። ይሄንን ስቶሪ ሼር አርጋው ነበር። ዘሚ እንግዲህ እዚህ ጋር እንደምታዩት ከ15 ቀን በፊት በዚህ መልኩ ኮሮና እየታገለች ነበር። ጸልዩልኝ ብላ በዚህ መልኩ ይሄን ፎቶ ይሄን አሳዘኝ ፎቶ ለቃ ነበር። ከዛሬ ደብቀናቸው የነበሩት ልጆችን ካሁን በኋላ ግን ይዘናቸው መውጣት አለብን ማለት ነው። ማክበር አለብን፣ ማወደስ አለብን። ዘሚ ዩኑስ እንግዲህ ልክ እንደ መስፍኔ ለረጅም ሰዓት ኮሮና ኢትዮጵያ ውስጥ ገባ ከተባለበት ሰዓት ጀምሮ ለኮሮና በጣም ቦታ ሰጥታ ህብረተሰቡን ስታስተምር የነበረች ጀግና ሴት ናት። እንደዚሁም በዚህ ኦቲዝም ላይ በሚሰራው ፋውንዴሽኗ አማካኝነት ስለዚህ በሽታ በጣም የምትናገር ሴት ነበረች። ልክ መስፍኔ በልጁ በህፃን አምራን ያደርግ የነበረውን አይነት ተግባር ነበረ ስለ ኮሮና የምታደርገውና እንግዲህ አንዳንድ እንግዲህ ህይወት ቅኔ ናት። መስፍኔም እንደዚሁም ዘሚም በዚህ በሽታ እጅግ በሚያሳዝን ሁኔታ አጥተናቸዋል። በተሰጠችን አጭር ጊዜ በምንኖርባት ጊዜ ምን አይነት ህይወት መኖር እንፈልጋለን የሚለውን ነው። እሱን ከወሰንበት ሁላችንም በቃ የግድ ይለኛል ራሴን ማክበር፣ ሌላውን ማክበር የግድ ይለኛል። ዘሚ እንግዲህ ጥሩ ደግ መልካም ሴት የነበረች በኦቲዝም የተጠቁ ወንድም እህቶቻችንን ልጆችን ለረጅም ጊዜ ስታግዝ የነበረች ልጇን በዚህ በኦቲዝም የተጠቃ የነበረ ልጅ ነው ያላት። በዛ ምክንያት ድርጅት አቋቁማ ለረጅም ሰዓት ከውጭ ሀገር መታሰሰረ የነበረች የብዙ ተጥለው እጃቸው ታስሮ ደብድ የሚቆጠሩ ሰዎችን ሰብስባ ስትረዳ የነበረች ጀግና ሴት ናት። በጣም በሚያሳዝን ሁኔታ እህታችንንም በዚህ መልኩ በምትፈራው በሽታ በዚህ መልኩ እንግዲህ ህይወቷን አጣለች። ለራሴም ስል ለልጄም ስል አገሬም ስል ሁላችንም በአዲስ መንፈስ መጀመር አለብን፣ እጅ ለእጅ መያያዝ አለብን ማለት ነው። እንግዲህ ምን ማድረግ ይቻላል? በሽታው እንደምታዩት ቀን በቀን እየጨመረ በጣም የምንወዳቸው ወገኖቻችንን እየወሰደብን እየቀማን ይገኛል እና በጣም መጠንቀቅ አለብን። እኔም ለረጅም ሰዓት ስኬፕቲካል ነበርኩኝ። ይሄ በሽታ ብዙም አይደለም ብዬ አስብ ነበረ። በራሴ እንደዚሁም በቤተሰቤ ላይ በቅርብ ቤተሰቤ ላይ ደርሶ ያየሁትን መከራ ቤተሰቦቼ ያዩትን ፍዳ ስለማቀው በጣም ሲሪየስ በሽታ ነው በሽታው። እንግዲህ ብዙ የምንወዳቸው ለሀገራችን መልካም ነገር ሲያደርጉ የነበሩ ከዚህም በኋላ ደግሞ ያደርጋሉ ብዙ ነገር ያቃናሉ ብለው የሚታሰቡ ወገኖቻችን አንድ በአንድ እየተለቀሙ እያለፉ ይገኛሉ። ልክ እንደ በሪሁን ቀድመን ባሳየናቸው አይነት ቪዲዮ አይነት ቤተሰቡን ያጣ በጣም ብዙ ኢትዮጵያዊ ያለ እጅግ በሚያሳዝን ሁኔታ ህብረተሰቡ እያለቀ ይገኛል። በሚያሳዝን ሁኔታ ደግሞ የኛ መዘናጋት ተቃራኒ ሆኗል። ድግሶች፣ ስብሰባዎች፣
ምንም ያለ ምንም ከልካይ ምንም በሽታ እንደሌለ ምንም ነገር እንደሌለ እየተከናወኑ ይገኛሉ። ህንድ ሀገር ምን ይሆን እንደሆነ ያያየን ነው። ቀጥሎ እንግዲህ ምንም መደባበቅ ሳይስፈልግ አፍሪካ እንደሚሆን ተረጥር ይለንም እና ህዝባችን በጣም ያለቀ ነው። እንደ ድሮ ተኪዶ ኦክሲጅን አግኝቶ መታከም ቀልድ ነው፣ አይገኝም። በጣም ፈተናው ብዙ ነው እና አባካቹ ለኮሮና እንጠንቀቅ። ዘሚን እንደዚሁ መስፍኔን ከዛም በፊት እንግዲህ አቶ ተስፋይንም እንደዚሁ የተለያዩ ወገኖቻችንን በዚህ በሽታን ያጣነው ያጣናቸው እንገኛለን። ለነሱ ነፍስ ይማራሉ። አባካቹ ራሳችንን ጠብቅ። አዲስ አውቶሽ ነን። የነገ ሰው ይበለን። ደግም እስከማገኛችሁ በሰላም ቆዩልኝ፣ በጤና ቆዩልኝ። ጤና ይስጥልኝ።